ጠቅላይ ሚኒስትር አብይ አህመድ የነክሸኒ መናሪያ ወደምትባለው ወለጋ በማለዳው ማቅናታቸው ሲሰማ ኮድ አሜሪካ በጭራሽ ያልጠበቁት አንድ ከባድ ሰነድ ይፋ ወጥቶ 4 ኪሎ ተረብሻለች። አማራው ሲጠበቅ ትግራይ ጉዳ አደረገ ያስባለ ነገር ነው የተሰማው። በሌላ ዜና የመንግስት ሰራተኞች በተቆሙ መንገድ መዝጋታቸው ተሰምቷል። ወዲያ በሱዳን የተኩስ አቁሙ ተጥሶ የተኩስ ናዳ እየወረደ ነው ተብሏል። ሰላም ውድ አንዳፍታ ሚዲያ ተከታታዮቻችን። በኢትዮጵያ የመንግስት ሰራተኞች መንገድ ዘግተው ተቆሙ ማሰማ ሲጀምሩ አንድ ጠቅላይ ሚኒስትር አብይ አህመድ በጭራሽ ወጣል ብለ ያልጠበቁት ከትግራይ ጋር የተገናኘ ከባድ ሰነድ ይፋ ወጥቶ በጉጉት ሲጠበቅ የነበረ በቢሊዮን የሚቆጠር ዶላር ላይ ውሃ ሊቸልስ ነው በሚል ከባድ ስጋት 4 ኪሎ ላይ አንጃቧል። ጠቅላይ ሚኒስትር አብይ አህመድ በማለዳው ኦነግ ሸኔ ወደሚፈነጭባት ወለጋ በተለይ ምስራቅ ወለጋ ነቀምት የመግባታቸው ነው የታወቀው። ከጠቅላይ ሚኒስትሩ ጋር የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳና የስቶኪዎች ምክር ቤት አፈ ጉባኤ ታገሰ ጫፎ አብረው ወደ ነቀምት መጓዛቸውንም በምስል ተደግፎ የወጣው መረጃ አመላክቷል። ጠቅላይ ሚኒስትር አብይ አህመድ ነቀምት ላይ ሲገቡ ታዲያ ከወደ ዋሽንግተን አስደንጋጭ ነገር ነው የወጣው። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከአሜሪካ ጋር ሰይፍ የተማዘዘበት አንድ ሚስጥራዊ ሰነድ ነው ይፋ የወጣው። ዋሽንግተን ፖስት ይፋ ያወጣው ይኸው ሰነድ ጉዳይ ወደ ትግራይ እንገባለን አትገቡም በሚል መሆኑን አደባባይ ባወጣው ሚስጥራዊ ዘገባ ላይ ነው የተገኘው። ይህን ተከትሎም የኢትዮጵያ መንግስት አሁን ላይ በቢሊዮን ዶላር ብድር ጠይቆ በጉጉት ምላሹን ሲጠባበቅ ዋሽንግተን ፖስት ያጋለጠው ይህ ሰነድ ታዲያ ለጠቅላይ ሚኒስትር አብይ አህመድ መንግስት በእንቅርት ላይ ጆሮ ደግፍ መሆኑ እየተሰማ ነው። ወዲያ በተልባ ሱዳን መንደር 24 ሰዓት የተኩስ አቁም ተደረገ ተብሎ ዜናው በቅጡ ሳይዳረስ የተኩስ አቁሙ ተጥሶ ዳግም የፋመና የጋመ ውጊያ በመሃል ከተማ ላይ እየተደረገ ነው። የኢትዮጵያ መንግስት ሩሲያና ኤርትራን ጨምሮ አሜሪካም ስማቸው ከፍ ብሎ እየተነሳ ያለበት የሱዳን ካርቱሙ ጦርነት አሁንም በርካቶች በጥፍራቸው ቆሞ እየተጠባበቁት ነው። ይህን ጨምሮ ከላይ የነካካናቸውን በዝርዝር የምነግራችሁናል። አብራችሁን ሁኑ። መልካም ቆይታ። በኢትዮጵያ በሃዲያ ዞን አንድ ወረዳ ላይ ያሉ የመንግስት ሰራተኞች ባነሱት ተቆሞ ከአዲስ አበባ ወደ 40 ምንጭ የሚወስደው መንገድ ዳግም መዝጋታቸው ነው የተሰማው። በጉዳዩ ላይ እስካሁን ከመንግስትም ሆነ ከአካባቢው ዝርዝር መረጃ ባይወጣም ተቆሞ እንዳለ ግን ተመላክቷል። ሰላም ነው የሚባለው የአማራ ክልል ላይም አልፎ አልፎ የተኩስ ድምጽ እንዳለና አሁንም ፍጹም ሰላም እንዳልሰፈነ እየተነገረ ነው። ታዲያ በአገር ቤት በየአቅጣጫው በሚባል ደረጃ ነገሮች ጥሩ ያሉ ሆኑለት የፌዴራል መንግስት ኮድ አሜሪካ ነው ማለዳው ላይ ከባድ ነገር የሰማው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉቴሬስ ጋር የሚያያዝ ጉዳይ ነው ዋሽንግተን ፖስት ያወጣው ድብቅ ሰነድ ይፋ ያደረገው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉቴሬስ ወደ ትግራይ ለመጓዝ የያዙት እቅድ በኢትዮጵያ መንግስት ውድቅ በመደረጉ ክፉኛ ተበሳጭተው እንደነበር ዋሽንግተን ፖስት ጋዜጣ የተመለከተው አንድ ሚስጥራዊ ሰነድ አጋልጧል ነው የተባለው። ሚስጥራዊ ሰነዱ ያወጣው ወጣት ታዲያ ከዩክሬን እንዲሁም ደግሞ አሜሪካ ስትሰልላቸው የነበሩ በርካታ ሀገራትን ሚስጥራዊ ሰነድ ያወጣው ይኸው ወጣት ነው ከኢትዮጵያ መንግስት ጋር በተያያዘ ያለውን መረጃ ዛሬ ላይ ይፋ የወጣው። የዋና ጸሐፊው ጥያቄ በኢትዮጵያ መንግስት ተቀባይነት አለማግኘቱን በመግለጽ ለጉተሬስ ደብዳቤ ጻፉላቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን መሆናቸውንም በዚህ ሚስጥራዊ ሰነድ ይፋ ተደርጓል ነው የተባለው። አንቶኒ ጉቴሬስ የትግራይ ጉብኝታቸው መሰረዙን ጨምሮ በሌሎች ዓለም አቀፍ ጉዳዮች ላይ የነበራቸው መስተጋብሮችን የያዙ ሚስጥራዊ ሰነዶች አፈትልክ የወጡት ከአሜሪካ መንግስት እጅ ነው ተብሏል። ዲስኮርድ በተሰኘው የመልእክት መለዋወጫ ሰርቨር የተለቀቁትን እነዚህ ሰነዶች ያወጣው ደግሞ የማሳቹሴት የአየር ኃይል ብሔራዊ ዘብ ባልደረባ የነበረ የ21 ዓመቱ ወጣት እንደሆነ ይታወቃል። ዓለም አቀፍ መገናኛ ብዙሃንም የዚህን ወጣት ነገር አሁንም እየተቀባበሉት ነው። አሜሪካ በወዳጆቿና አጋሮቿ ላይ
ስታከደ ቆየቹ ስለላን ያጋለጡ ናቸው ከተባለላቸው ሰነዶች መካከል አራቱ ከጉተሬስ ጋር የተያዙ መሆናቸውን ዋሽንግተን ፖስት ከትላንት በስቲያ ሰኞ በወጣው ዘገባውም ላይ አስተውቆ እንደነበር ይታወሳል። የካቲት 10 ቀን 2015 ዓመተ ምህረት የተጠናቀረ አንድ ሪፖርትን በማሳያነ ተከሰው ዘገባው ጉተሬስ ወደ ትግራይ ሊያደርጉት ያቀዱት ጉዞ መሰረዙን በተመለከተ በወቅቱ በተመድ የኢትዮጵያ አምባሳደር የነበሩት ታዬ አክሰስላሴ ለማጋፈጥ ፈልገው እንደነበር ነያተተው። ይህን ሰነድ ለፌደራል መንግስቱ ከባድ የሚያደርገው ምንድነው ሲባል ታዲያ ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት IMF ቢያንስ እንኳን የ2 ቢሊዮን ዶላር ብድር ለማግኘት ከተቋሙ ጋር የተነጋገረችበት ባለበት ወሳኝ ወቅት ላይ መሆኑ ነው። ኢትዮጵያ አሁን ላይ የጠየቀችው ብድር 10 ቢሊዮን ዶላር እንደሚጠጋም ነው ከሰሞኑ IMF ያወጣው ሪፖርት ላይ ተመላከተው። በዚህ መሃል ላይ አንቶኒ ጉቴሬስ ጋር በተያያዘ በኢትዮጵያ መንግስት ላይ የወጣው ሰነድ ታዲያ ድሩን እንዳያስቀረው ተሰግቷል። በጦርነትና በዓለም አቀፍ ሁኔታዎች የተዳከመውን ምጣኔ ሀብቷን ለማነቃቃት ኢትዮጵያ ከIMF ከፍተኛ መጠን ያለው ብድር ለማግኘት የሞከረች መሆኑን የዜና ወኪሉ ጉዳዩን የሚያውቁ አራት ምንጮቹን ጠቅሶ ከሰሞኑም ሮይተርስ መዘገቡ ይታወሳል። ባለፉት ሳምንታት ከፍተኛ የኢትዮጵያ መንግስትና የዓለም አቀፍ የገንዘብ ድርጅት ባለስልጣናት በአዲስ አበባና ዋሽንግተን ውስጥ ውይይት ሲያደርጉ እንደነበር ይታወቃል። IMF ለኢትዮጵያ ሊሰጥ በሚችለው ድጋፍ ዙሪያ አስፈላጊውን ቴክኒካዊ ስራ ለማከናወን የድርጅቱ ባለስልጣናት አዲስ አበባ ውስጥ ከአንድ ሳምንት በላይ መቆየታቸውን ደግሞ ብሉምበርግ ዘግቦ እንደነበር ይታወሳል። የተቋሙ ባለስልጣናት በኢትዮጵያ ያደረጉት ቆይታ በሰሜኑ የሀገሪቱ ክፍል የተካሄደው ጦርነት ካበቃ ኮራት በኋላ ሲሆን ሀገሪቱም በግጭትና በድርቅ የተጎዳው ምጣኔ ሀብቷ እንዲያገግም ለማድረግም ጥረት በጀመረችበት ወቅት ላይ ነው ተብሏል። ታዲያ አሁን ላይ አደገኛው ሰነድ በአሜሪካ የወጣት ወጥቶ ኢትዮጵያንም ዳፋው አግኝቷታል። አሁን ይፋ የወጣው ሰነድ ታዲያ የተመድ ዋና ጸሐፊ በቅርብ ጊዜ ካካሄዷቸው ብርቱ የዲፕሎማቲክ ጥረቶች ውስጥም የትግራይና የዩክሬን ጦርነትን የተመለከቱ በእነዚህ ሰነዶች ውስጥ በአጽንኦት መነሳታቸውን ዋሽንግተን ፖስት ዘግቧል። የካቲት 10 ቀን 2015 ዓ.ም ምረት የተጠናቀረው አንድ ሪፖርትን በማሳያን የተጠቀሰው ዘገባው ጉተሬስ ወደ ትግራይ ሊያደርጉት ያቀዱት ጉዞ መሰረዙን በተመለከተ በወቅቱ ስማቸው አብሮ የተነሳው የነበሩት አምባሳደር ታዬ አክሰስላሴ መሆናቸው ነው አሁንም በዚሁ ዘገባ ላይ የሰፈረው። እንደ ዋሽንግተን ፖስት ዘገባ ከሆነ የመንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ እቅዳቸው የተጨናገፈው የውጭ ጉዳይ ሚኒስትር ደመቀ መኮንን ጉብኝቱን ውድቅ የሚያደርግ ደብዳቤ ከላኩላቸው በኋላ ነው ተብሏል። ጉተሬስ እስካሁን ድረስ በኢትዮጵያ መንግስትም ሆነ በአሜሪካ በኩል ይፋ ያልወጣው ይህ ነገር ታዲያ አሁን ላይ መውጣቱ ብዙዎችን እያነጋገረ ነው። በተለይ ደግሞ ለኢትዮጵያ መንግስት ከባድ ስጋትን አጭሯል። ጉተሬስ በዚህ ደብዳቤ ክፉኛ መበሳጨታቸውን የሚገልጽ መልእክት በአምባሳደር ታዬ በኩል ደመቀ መኮንን እንዲደርስ ፈልገው እንደነበር ነው ዘገባው ያመለከተው። የተመድ ዋና ጸሐፊነትን ከተረከቡ 6 ዓመት ያለፋቸው አንቶኒ ጉተሬስ በእነዚህ ኃላፊነት ዘመናቸው ላይ ከየትኛውም መንግስት ይህን መሰል ደብዳቤ አለመቀበላቸውን ደግሞ በአጽንኦት ማንሳታቸውን በሰነዱ ላይ ተጠቅሷል ነው የተባለው። ዋና ጸሐፊ የአይነቱ ምላሽ የያዘ ደብዳቤ ለእርሳቸው የሚቀርብበት አካሄድ የመጨረሻ እንደሚሆን ማረጋገጫ ሰጥቷልም ተብሏል። አቶ ደመቀ ከዚህ በኋላ ይህን የመሰለ ደብዳቤ የሚጽፉበት ሌላ እድል አይኖራቸውም ሲሉ ጉተሬስ መናገራቸውን ደግሞ ዋሽንግተን ፖስት በዘገባው ላይ አስፍሯል። ይህ የተመድ ዋና ጸሐፊ ንግግር በሪፖርት መልክ በተጠናቀረበት ዕለት ላይ ጉተሬስን የአፍሪካ ህብረት የመሪዎች ጉባኤ ለመካፈል አዲስ አበባ መግባታቸው ይታወሳል። በማግስቱ በአፍሪካ ህብረት የመሪዎች ጉባኤ ላይ ንግግር ያደረጉት የተመድ ዋና ጸሐፊ ከጠቅላይ ሚኒስትር አብይ አህመድ ጋርም ተገናኝተው ተነጋግረዋል ነው የተባለው። ከመሪዎች ጉባኤ ጎን በተደረገ በዚሁ የሁለትዮሽ ውይይት ላይ በኢትዮጵያ የሰላም ስምምነት ከተፈረመ በኋላ ስላለው መሻሻልና ተመድ ለአገሪቱ የሚያደርገውን ድጋፍ እንዴት ይበልጥ ማጎልበት ይቻላል የሚሉ ጉዳዮች መነሳታቸውን ደግሞ ጠቅላይ ሚኒስትር አብይ አህመድ በወቅቱ በትዊተር ገጻቸው ላይ ማስፈራቸው ይታወሳል።
ከአዲስ አበባ የመሪዎች ጉባኤ መጠናቀቅ ማግስት ጉቴሬዝ ለተመድ ባለስልጣናት የተናገሩትን የያዘ ሚስጥራዊ ሰነድ ግን የትግራይ ጉዞ ጉዳይ በሁለትዮሽ ውይይት ላይ ተነስቶ እንደነበርን ያመላከተው። በዚህ ውይይት ላይ ጉቴሬዝ ወደ ትግራይ እንዳይጓዝ በመከልከላቸው ጠቅላይ ሚኒስትር አብይ አህመድ ይቅርታ ጠይቀዋቸዋል ሲል ሰነዱ የተመለከተው ዋሽንግተን ፖስት ነው የዘገበው። የተመድ ዋና ጸሐፊ በግል ያደረጓቸውን እነዚህ ንግግሮች የአሜሪካ መንግስት በመሰለል ያገኘው እንደነበር በር ሚስጥራዊ ሰነዱ ማጋለጦ የመንግስታቱ ድርጅት ስጋቱን እንዲገልጽ አድርጎታል ነው የተባለው። የተመድ ቃል አቀባይ ስቴፈን ዱቻሪች ትላንት ማክሰኞ በሰጡት መግለጫ እንደነበር ድርጊቶች የመንግስታቱ ድርጅት በተቋቋመበት ቻርተር የተሰጡ ጥቅሞችንና መብቶችን ለማስከበር አሜሪካ ከገባችው ግዴታ ጋር አብሮ አይሄድም ነው ያሉት። ሚስጥራዊ ሰነዱን ይፋ ያደረገው ጉዳይ በተመለከተ የኢትዮጵያ መንግስት እስካሁን ያለው ነገር የለም ብሏል በዘገባው ላይ። በዚህ ላይ የሚያክል ካልናችሁ ወደ ሱዳኑ ተኩሳት ስናመራ የሱዳን ተፋላሚዎች ለ4 ሰዓታት እንዲቆይ ደረሱ የተኩስ አቁም ስምምነት ተጥሷል ነው የተባለው ዛሬ ረፋዱ ላይ በወጣ ሪፖርት። የሱዳን ተኩስ አቁም ተግባራዊ ሊሆን ትንሽ ሲቀረው የተፈጠረ ተኩስ እንዲጣስ አድርጎታል ነው የተባለው። ተኩስ አቁም የተደረሰው አሜሪካ ሰብአዊ ቀውስ እንዳይፈጠር በሚል በሱዳን ተፋላሚ ወገኖች ላይ ጫና ማሳደሯን ተከትሎ እንደነበር ይታወሳል። ስምምነት ከተደረሰ ከደቂቃዎች በኋላ በካርቱም ዋና ከተማ የአረብ ቴሌቪዥን የዜና ማሰራጫ በቀጥታ ስርጭት ሲዘግብ ከባድ ፍንዳታ ከጀርባ ይሰማ ነበር ሲል ሮይተርስ ዘግቧል። የጦር አውሮፕላኖቹ ከካርቱም በላይ ሰማይ ላይ እያገሱ እንደነበርና በመስራቅ ወደ ከተማዋ ከፍተኛ የጦር ሰራዊት መግባቱን እማኞች ገልጸዋል። የተመድ ቃል አቀባይ ስቴፈን ዱቸርጅ በኒውዮርክ በሰጡት መግለጫቸው ላይ ጦርነቱ መቆሙን የሚጠቁም ምንም ምልክት አልደረሰንም ብለዋል። በሱዳን ወታደራዊ መሪና ምክትላቸው መካከል የተፈጠረው ግጭት ከ4 ቀናት በፊት የተቀሰቀሰ ሲሆን በዓለም አቀፍ ደረጃ የተደገፈውን ወደ ሲቪል ዲሞክራሲ አገዛዝ ለመሸጋገር የተያዘውን ቅድም አደናቅ ፎታለን የተባለው። ከዚሁ ጋር በተገናኘ ስሟ በስፋት የሚነሳው የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ አንዳንድ የግብጽ ወታደሮች በጎረቤት ሀገር ሱዳን መኖራቸውን አምነው የገለጹ ሲሆን የግብጽ ወታደሮች ግን በቀጠለው ጦርነት ውስጥ እንደማይሳተፉ አረጋግጠዋል ነው የተባለው። ነገሮች ግን ያንን አያመላክቱም ተብሏል። በሱዳን ጦር ሰራዊትና በፈጣን ድጋፍ ሰጪ ኃይሎች ወታደራዊ ቡድን መካከል በተፈጠረ ግጭት ወደ የትኛውም ወገን የማይሰለፉ ናቸው ያሉት አልሲሲ በወታደራዊ ስልጠና ላይ ነበሩ ሲሉ ተናግረዋል። ፈጣን ድጋፍ ሰጪ የሚባለው የሱዳን ራፒድ ሰፖርት ፎርስ ቅዳሜ ዕለት በሰሜን ሱዳን በሚገኘው ሜሮዌ ወታደራዊ አየር ሰፈር የግብጽ ወታደሮችን የሚያሳይ ቪዲዮ በትዊተር ገጹ ላይ ማጋራቱ ይታወሳል። አልሲሲ በሱዳን የሚገኙ የግብጽ ወታደሮችን በፍጥነት ወደ አገር ውስጥ እንደምናመጣቸው ተስፋ አደርጋለሁ ሲሉ ተናግረዋል። ተኩሱ ግን አሁንም እንደቀጠለ ነው። የሟቾች ቁጥርም ከ200 መጨመሩም እየተነገረ ነው። አንዳፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።